እንዴ እንዴት እንዴት ነው እንዴ እንዴ እንዴት ማለት ከረባት አሰሩኮ ምብቆ እኮ አሰሩ ይሄ ወንበሩ ላይ ቁጭ ስል ለወንበሩ ክብር ብየው እንደሚቀመጡ አውቆ ከረባቱን ይዘው እየዞሩ ነው ምን ነው እድል በቃ ወንበሩ ላይ ቁጭ አልኩኝ ጥላቢስ ነገር ሆንኩኝ ለእናንተም እኮ ክብር ነው አይ አይሆንም አይሆንም ትንሽ ቆይተው ሸሚዙን ያረጋጉታል እንይሰው ይዳኝ ታይ አይሆን ታይ ታይ እድል ግድ የለሽም ታይ አብረን ወረናል እንዴ ደው ላስተምበት በሽታዬ ጭቅጭቃው ድም ተብያለሁ ትንሽ ቆይተው ያቺኛዋን አያልቅበት ሊያመጡ ምን ቢመጣስ የታደሰው አያልቅበት ወይ ወይ